ሰላም ጤና ይስጥልን የተከበራችሁ የሐናና ዲስላታዊ ዜና ተከታታዮቻችንም ለ ተቀዳሚ ከረፋ ለተሰሙ መረጃዎችን ጥንቅር ይዘን ተገኝቻናል። በቅድሚያ መረጃውን አስተዋውቃችሁም ከገና ባለ ጋር በተያዘ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በትላንትናው ዕለት በነበራቸው አንድ ቃለ ምልልስ በርካታ ጉዳዮችን አንስቷል። በጦርነቱ ዙሪያ ጦርነቱ ከመጀመሩ በፊት ከህወሓት ጀነራሎችና ከደብረጽዮን ጋር የነበረው ንግግርና ውይይት ለመጀመሪያ ጊዜ ይፋ ወጥቶታል። ደብረጽዮን ተገደው እንጂ ጦርነቱን አይፈልጉትም ነበር ሲሉም ተናግሯል። ስለ ታደሰ ወረደና ጻድቃንም ያሉት ነገር አለ። መስዬ ዙሪያም ያነሱት ሀሳብ አለ። ተረኝነት በሚለው ዙሪያ እኔ በተረዳሁት በማለት የራሳቸውን ትርጓሜ የሰጡበት መንገድም ግራ አጋቢና አነጋጋሪ ሆኗል። አጠቃላይ የቃለ ምልልሱን ይዘት ሰፋ አድርገን እናሰማችኋለን። ከመቀሌ ወደ አዲስ አበባ የሚፈልሰው ህዝብ ህወሓትን አስደንግጧል። ታዲያ ማን ከመቀሌ መውጣት እንደሚችል መስፈርት አስቀምጦ የሚወጣውን ህዝብ ለመገደብ እየተንቀሳቀሰ ነው? ህወሓት ምን አይነት ገደባ ወጣም? ለምንስ? በሚል ዙሪያ ማብራሪያ ይዘናል። የሸገር ከተማ ከንቲባ ለውዝግቡ መልስ ሰጡ። የአዲሱ ከተማ ምስረታ በሰበታና ሱሉልታ ነዋሪዎች ከፍተኛ ተቃውሞ ገጥሞታል። በተከታታይ ለሁለት ቀን ሰልፍ ተወጥቷል። ህዝቡ መሬቱን እንጂ እኛን አይፈልጉንም ሲል ከንቲባው ግን የግንዛቤ ችግር ነው ብሎታል። ውዝግቡን በጥንቅራችን እንዳስሳለን። በትግራይ ክልል ከ2.2 ሚሊዮን በላይ ለሚሆኑ ሰዎች እርዳታ ደርሷል። በአንጻሩ ግን ጉጂ ላይ ያለ የጸጥታ ችግር ለእርዳታ እንቅፋት መሆኑን የተባበሩት መንግስታት ድርጅት የሰጠው መግለጫ አለ፣ እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። ወደ መረጃዎቻችን እናልፋለን። ተረኝነት ጥሩ ነው። ፊልድ ማርሻል ብርሃኑ ጁላም ደብረጽዮን ጦርነቱን አይፈልግም ነበር፣ ተገደው ነው። ከኢሳት ጣቢያ ውለትና ንጋት ከተባለ ፕሮግራም ጋር ቆይታ ያደረጉት የኢፌድሪ መከላከያ ሰራዊት የጦር ኃይሎች የጠቅላይ አዛዥ ፊልድ ማርሻል ብርሃኑ ጁላ በበርካታ ጉዳዮች ላይ ጥያቄ የተነስቶላቸው ሰፋ ያለ ማብራሪያ ሰጥቷል። ኤታማዦር ሹም ካለ የሀገሪቱ ወቅታዊ ሁኔታና የጦርነቱ ሂደት ጋር በተያያዘ የተለያዩ ጥያቄዎች የቀረቡላቸው ሲሆን ከተነሱላቸው ጥያቄዎች መካከል አንደኛው ተረኝነት በሚለው ዙሪያ የተነሳ ሲሆን ከዚህ ጋር በተያያዘ ምላሽ ሰጥቷል። ፊልድ ማርሻል ብርሃኑ ጁላ በዚህ ማብራሪያቸው ተረኛ ማለት ምን ማለት ነው? እኔ በተረዳሁት የተረኝነት ትርጓሜ መሰረት በመጀመሪያ እኛ ነበርን፣ ከዚያ ትግሬ ቀጠለም፣ ከዚያም ኦሮሞ መጣ የሚል መሰለኝ የተረኝነት ትርጓሜው ካሉ በኋላም ቀጠል አድርገው ይሄ ከሆነ ታዲያ ተረኝነት ጥሩ እኮ ነው። አንዱ ይዞ ለዘላለም የሚቀጥል ከሆነ ትክክል አይደለም። ትግሬው ሲመጣ ጠቅላይ ሚኒስትር እንጂ የሆነው ሌላውን ስልጣን አካፍሏል። ከዚያ በፊት የነበረውም የንጉሱም ሆነ የደርግ ስርዓት በተመሳሳይ መልኩ ስልጣን አካፍሎ ነው እስከ ጊዜው የቆየው። የአሁኑም ቢሆን ከቀደሙት የተለየ ነገር የለውም፣ ልክ እንደ ቀድሞዎቹ ነው ሲል ነበር በዚህ ቃለ ምልልሳቸው ማብራሪያ የሰጡትም። የጠቅላይ ሚኒስትር ወንበር ላይ የሆነ ብሔር መጥቷል፣ ሌላው ስልጣን በመጋራት ይህንን ሀገር እየመራ ነው። አሁን ተረኛ የምታሰኘው የአራት ኪሎ ወንበር ናት። እሷ ከሆነች ደግሞ መጀመሪያ ምኒልክ ነበረባት፣ ከዛም ኃይለ ስላሴ ቀጠሉ፣ መንግስቱ መለስና ኃይለ ማርያም እያለም ቀጠለ፣ አሁን ደግሞ አብይ መጣ። ይህንት የስልጣን መፈራረቅ ከሆነ ታዲያ ለምንድን ነው የሚወገዘው? በጣም ጥሩ ነገር እኮ ነው። ይሄ ሀገር የብዙሃን ሀገር ነው፣ ይችላል የተባለ የተፈራረቀ በተራ ይመራ በማለት መሳቸው አረዳድ በሚል በስፋት የሚነሳውን ጉዳይ ማብራሪያ ከሰጡበት በኋላም እንደውም በጣም ጥሩ ነው ሲሉ ተናግሯል። ከዚህ ውጭ ግን የለውጥ ስርዓቱን ለማጥላላትና ለማቆሸሽ የሚካሄድ ፕሮፓጋንዳ ከሆነ ግን ትርጉም የለውም። በዚህ መልኩ ህዝብ አነሳስቶና አደራጅቶ ለውጥ ማምጣት አይቻልም። በፓርላማ ይሁን በካቢኔ ወይም በጸጥታ ኃይሉን በሌላ ይሄ ነገር የሁሉም ተሳትፎ አለበት ሲሉም አክሏል። ከዚህ ውጭም በጦርነቱ ወቅት በህወሓት አክቲቪስቶች ጦርነት ለኛ የገና ጨዋታ ነው በሚል ስነገር የነበረውና ከዚያ በኋላም የቀድሞው የህወሓት አመራር አቶ ስዬ አብርሃ በአንድ ወቅት እኛ ኮር አፍርሰን ኮር እንገነባለን፣ ክፍለ ጦር አፍርሰን ክፍለ ጦር እንገነባለን በማለት በሰጡት አስተያየት ዙሪያ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጥያቄም ተሰንዝሮላቸው ነበረ። በዚህ ዙሪያ ለተነሳላቸው ጥያቄ በጦርነት ምንነት ዙሪያ ተንደርድረው ምላሽ የሰጡ ሲሆን በዚህ ማብራሪያቸውም ጦርነት ለእኔ ከማንኛውም በላይ ከባድ ስራ ነው። በአንድ ሀገር ብዙ ከባድ ስራዎች አሉ። ጦርነት አማራጭ ሁሉ ጠፋ ሲባል የሚገባበት ነው ያሉ ሲሆን ከአቶ ስዬ አስተያየት ጋር በተያያዘም የእሳቸው አስተያየት ጦርነትን ከኛ በላይ የሚያውቁ ስለሌለ ሌሎቻችሁ ከኛ ጋር ስለማትስተካከሉ እረፉ የሚል የስነ ልቦና ጦርነት ነው በማለትም የጊዜውን የስዬ ማብራሪያ በዚህ መልኩ ሊታይ የሚችል ነው በማለት ጦርነት ለአንድ ህብረተሰብ ወይም ለአካል የሚሰጥ የተለየ ጥበብ አይደለም። ጦርነት የራሱ ህግጋት አሉት። እነዚህ ህግጋቶች ደግሞ ለአንድ የተለየ አካል የተሰጡና አንዱ የሚፈጽመው ሌላ ደግሞ የማይችለው ተደርጎ መወሰድ የለበትም ሲሉ ነው ኢታማዦር ሹም በዚህ ማብራሪያቸው የተናገሩትም። ከዚህ ውጭ ህወሓት ደርግን ለ17 ዓመታት ታግሎ ጣለው በሚል ትርክት ዙሪያም
ኢታማጆር ሹሙ ብርሃኑ ጁላ ይህ ፈጽሞ የተሳሳተ መረጃ ነው። ደርግን እንዲወድቅ ያደረጉት በርካታ የውስጥና የውጭ ምክንያቶች ነበሩም። የውጭ ኃይሎች በራሱ በደርግ ውስጥ የነበረ የውስጥ መፈረካከስ ከዚህ ባለፈም ሻቢያን ቢሆን የነበረ አቅም ቀላል አልነበረም። ሌሎች በውጊያ ላይ የነበሩ ድርጅቶችን ነበሩም። በመሆኑም ህወሓት ተዋግቶ ደርግን ጣለ የሚለው ጉዳይ በሚገባ ሊታይ የሚገባ መሆኑን አብራርቷል። ብርሃኑ ጁላ ከዚህም በተጨማሪ ህወሓት ወደ ጦርነት ከመግባት በፊት ሁለት ዓመት በፊት ስለነበረው ከባድና ተደጋጋሚ ውይይትም አንስቶ ነበርም። በጊዜ ህወሓቶች ለጦርነት ሲዘጋጁ ተው ያን ጊዜ ከደርግ ጋር ጦርነት ስትገጥሙ ህዝብ አታስተዳደሩም ነበርም፣ መሰረተ ልማት አትዘረጉም ነበርም፣ በአጠቃላይ ከመዋጋት ውጭ አንድ መንግስት የሚሰራውን ስራ አሰሩም ነበርም። አሁን ግን ህዝብ እያስተዳደራችሁ ነው፣ በጀት መመደብ አለባችሁ፣ ብዙ ነገሮች አሉ። በመሆኑም ይሄ ጦርነት እንደ ዘመን ደርግ አድርጋችሁ አታስቡት በማለት ከህወሓት ወታደራዊና ፖለቲካዊ አመራሮች ጋር ተነጋግረን ነበር ያሉት ፊልድ ማርሻል ብርሃኑ ጁላ በጊዜው የህወሓት አመራሮችን ምላሽ አው ጦርነት አያስፈልግም የሚል ነበር ሲሉም አክለዋል። በጊዜው ከዚህ ጋር በተያዘ በተለይ ደግሞ ክልሉን ይመሩ ከነበሩት ከደብረ ጽዮን ገብረ ሚካኤል ጋር የተወያዩ መሆኑን በማመልከት በጊዜው ከደብረ ጽዮን አኳኋን የተረዳሁት ደብረ ጽዮን ጦርነቱን የፈለገው አልመሰለኝም፣ ግን ደግሞ በህወሓት ውስጥ አዲሱን መንግስት በጦርነት እንገለብጠዋለን ብለው ያመኑ ነበር ያሉት ኢታማጆር ሹም ጀነራል ጻድቃንም ጦርነቱ አያስፈልግም ከሚሉት አንዱ ነበሩ። እውነት ለመናገር ደግሞ ይህ ጦርነት ከተራሉ ውጭ ምንም አይነት ዓላማ የነበረው ጦርነት ነው ሲል ነው የተናገሩት። ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላም ጦርነቱ እንዲካሄድ ይፈልጉ ነበር ያላቸው የሞቱትን እነ ስዩም መስፍንና ስዬ አብርሃን ነው። በቀጣይ መረጃችን ከመቀሌ ወደ አዲስ አበባ የሚፈልሰው ህዝብ ህወሓትን አስደንግጧል። ከመቀሌ መውጣት የሚችሉ ላይ ማዕቀብ ጥሏል። የመቀሌ ህዝብ ወደ አዲስ አበባ ነቅሎ እየወጣ በሚመስል መልኩ በአየር በየብስ ከተማውን ጥሎ እየተንቀሳቀሰ ነው። ወደ መቀሌ ከሚያመራው ከመቀሌ የሚወጣው መበርከቱ ለህወሓት አላስደሰተውም። ሰው በዚህ ደረጃ ከተማውን ጥሎ መውጣት ያደነገጠው ህወሓት የጉዞ መስፈርት አውጥቶ በተለይ ወጣት የሆነው እንዳይወጣ የሚደርግ ክልከላ አስቀምጧል። ህወሓት ባስቀመጠው መስፈርት የመቀሌ ነዋሪዎች ወይም ማንኛውም የትግራይ ሰው በሉላ አባነጋ ኤርፖርት በኩል አልፎ መሄድ የሚችለው አንደኛ እድሜው ከ75 ዓመት በላይ የሆነ የእድሜ ባለጸጋም፣ ሁለተኛ ህጻናት፣ ሶስተኛ ደግሞ ህመም ያለባቸውና ህክምና የሚሹ ብቻ እንዲሆኑ የውስጥ ደንብ አውጥቷል። ህወሓት ይህንን ደንብ ለማውጣት የትግራይ አክቲቪስት በማህበራዊ ሚዲያ መረጃውን ሲቀባበሉ ታይቷል። ከዚህ ጋር በተያዘ ከመቀሌ ወደ አዲስ አበባ የሚደረገው በረራ ትኬት ሽያጭ መቆሙ እየተነገረ ነው። በተያዘ የፈረንጆቹ ወር ጃንዋሪ መጨረሻ ድረስ ሙሉ ትኬት ተቆርጦ ያለቀ ሲሆን ትኬት ለቀጣይ ወራት የመቁረጥ ነገር ለጊዜው ገታ መደረጉ ነው የተሰማው። ከመቀሌ በኩል ህወሓቶች ወጣቱ ጥሎን እየሸሸ ስለሆነ ምን ማድረግ አለብን በሚል ጭንቀት አዛውንት ህጻናትና ታካሚዎች ብቻ ወደ አዲስ አበባ እንዲመሩ ከወሰነ በመድረሳቸው እንደሆነ ተሰምቷል። ከአዲስ አበባ መቀሌ አውሮፕላን ጉዞ ከተጀመረ ወዲህ ወደ መቀሌ የሚያመሩ ትኬት ለማግኘት የሳምንት ያህል ጊዜ ሲፈጅባቸው ከመቀሌ ወደ አዲስ አበባ ለመጓዝ ግን የአንድ ወር ጉዞ መምላቱ ምን ነገሩ ይታወሳል። በርካቶች ህወሓት ዳግም ስልጣን ላይ ይቀጥላል ከሚል ስጋት በመነጨ በቻሉት መንገድ ችግር ሳይፈጠር እንውጣ የሚል አቋም ወስዶ ትግራይን ከነ ቤተሰቦቻቸው እየለቀቁ እንደሆነም ተዘግቦ ነበረም። የአንድ ወርና ከዛ በላይ የደረሰው የወረፋ ብዛት የሚናገረው እውነት ይህ መሆኑን ከመቀሌ ምንጮች መረዳት ተሰምቶ ነበረም። ህወሓት በህዝብ ተቀባይነት ማጣቱን በማየት ሆነ ብሎ በስልጣን እንደማይቀጥል ይህ ስጋት መረጃ በትግራይ እያራገበ መገኘቱን ከተቃዋሚ የተውጣጣ የሚባል ነገር የለም ህወሓትን የሚቀጥል የሚል መረጃም ህዝብ ውስጥ እያሰራጨ አሁን ላይ ደግሞ የህወሓት መቀጠልን ለማሳመን በፌዴራል ደረጃ ስልጣን መልሶ እንደሚያገኝ በትግራይ እየቀሰቀሰ መሆኑን ከምንጮች ተሰምቷል። ታዲያ በዚህ ስጋቱ የናሮ ህዝብ ከመቀሌ ለቆ አዲስ አበባ መተመሙን ያየው ህወሓት ለማስቆም በእድሜ በጤና ሁኔታ ብቻ የተገደበ ክልከላ አውጥቶ የህዝቡን ፍሰት ለማስቆም እየተሞከረ ነው። ወደ ቀጣይ መረጃችን አለፍን። የሸገር ከተማ ከንቲባ ለውዝግቡ መልስ ሰጡም። በከተማ የሚቀሩ ወረዳዎች ሰልፍና ተቃውሞ ቀጥሏል። ቀደም ሲል የኦሮሚያ ልዩ ዞን በመባል የሚጠሩት በአዲስ አበባ ዙሪያ የሚገኙ 6 ወረዳዎችን በአንድ ከንቲባ ስር ያስገባ ከተማ በመመስረት ላይ ይገኛል። ሸገር ተብሎ የተሰየመ ከተማ ከመነሻ በርካታ ተቃውሞዎችን እያስተናገደ ሲሆን በሶስት ቀን ቤታቸው ይፈርሳል የተባሉ ነዋሪዎች ከሰሞኑ ለኢትዮጵያ ሰብአዊ መብት ድርጅት ጭምር ማመልከታቸው ይታወሳል። በስድስት ወረዳዎች የሚኖሩ ማህበረሰቦች ባለፉት 2 ቀናቶች ውስጥ መንግስት እኛን ሳይሆን መሬቱን ነው የፈለገው ሲሉ የከተማ ምስረታውን ተቃውሞ ሰልፎች አካሂዷል። የሸገር ከተማ ከንቲባ ተቃውሞ ከግንዛቤ ችግር ነው ሲል የተደመጡ ሲሆን ትላንትና ከትላንት ወዲያ በተለይ በሰንዳፋና ጫንጮ ከተማዎች ህዝቡ ነቅሎ ወጥቶ የከተማውን ምስረታ ተቃውሟል። የህዝቡ ጥያቄ ምን እንደሆነ ለዜና ምንጭ የተናገሩ ነዋሪዎች በከተማ ምስረታ ላይ ህዝብ አልተወያየም፣ የህዝብ ፍላጎት ያማከለ ምስረታ አይደለም፣ አደረጃጀቱ ህዝቡ የሚያገኘውን አገልግሎት በ100 ኪሎ ሜትሮች የሚያርቅ ነው ሲሉ ተሰምቷል።
እኛል ተማከርንም የፈለጉት መሬታችን ነው ሲሉ ነዋሪዎቹ ተቃውሟል። የሰንዳፋ ነዋሪዎች አስተያየት ሰጪ ሲናገሩ የምን ኖሮ በሬ ወረዳ ውስጥ ነው። በወረዳው 23 ቀበሌዎች አሉ። ሱሉልትና ሰበታን ጨምሮ 5 ወረዳዎች በልዩ ዞን የሚተዳደሩበት ነበርም።